እንኳን ከዘመነ ቅዱስ ሉቃስ ወደ ዘመነ ቅዱስ ዮሐንስ በሰላም በጤና አሸጋገራችሁ አሸጋገረን። እሰይ ደስ ደስ ይበላችሁ ደስ ደስ ይበላችሁ። በፊት ሳይልኝ ማለት ይቻላልና አሁን ነው ሳይልኝ። እናንተ እንደናንተ አይነት ጓደኞች ማለት ነው። ታውን ስታውሪ ጥያቄ ፈጥሮብኝ የት ደብር ነው ምታገለግዩ? 1600 ብር የታደረጋችሁት? እስቲ እንደ እግዚአብሔር ፍቃድ ቻ አብዛኛው ጊዜ የሆነ ነገር ላይ ስንሆን ብዙ ሰዎች ይከቡን ይላ ይከቡናልና ከባዋት ሊኖር ይችላል። አሁን ላይ ወደዚህ ወደ ወነተኛው ነገር ስትሆን ስትመለስ እነዛ ሰዎች ራቁሽ የሚወራው ስለዚህ ጽዮንን ኢንተርቪው አረኳት እኔ ነኝ ጭራሽ እኔ ናያቁኝ አብራ እሰይ ደስ ደስ ይበላችሁ ደስ ደስ ይበላችሁ ቅዱስ ዮሐንስ መጣላችሁ ደስ ደስ ይበላ። እኛ ሰንበት ትምህርት ቤት ከድሮ የመጣ ጀምሮ 54 ዓመት ሙሉ የመጣው ያዘማመር አይነት እስካሁን ድረስ አለ። ቤተሰቡነናል። ይሄን ደግሞ ቤተሰብነትን እንድናቅ ደግሞ እንድንተሳሰር ያደረገችን ደግሞ አንዲት ቅድስት ተዋህዶ ቤተክርስቲያናችን ናት። ቀድሞውኑ ክርስትና አልጋ ባልጋ ስላልሆነ ደስ የሚል ነበር። ኢቭ ኮንሰርት ሰራለሁ ለሊቱ ሙሉ ቤት ገብቼ ለአዲስ ዓመት ተኛለሁ ማለት ነው ሙሉ ቀን። ቅዱስ ገብርኤል ያደረገልሽ ምንድን ነው? አውደ ዓመት ለባርኮ ባርኮ አውደ ዓመት ለኢ ማርያም በምሕረት ወሳይል ለኢ ማርያም በምሕረት ወሳይል። እግዚአብሔር ይመስገን 2016ን እንዳየው በዚህ መልኩ እንድቀበል እግዚአብሔር ስለረዳኝ። ይላል ሁላችንም የተለያየ አካባቢና የተለያየ ሰንበት ትምህርት ቤት ነው አዲስ አመትንም እናከብረው። በፊትም ግን ምን አከባበሩ ተመሳሳይ ነገር አለ። 100 ብር ሲሰጥ ከዛ ስንቆጥሩ ይነሳል የቀዳ ከመና ስንቆጥሩ 2000 ብር ሆነ። በጣም ጨንቋታል ልጅቷና የቱ ጋር መጀመሪያ ስትመጪ እንደዚህ ወድ ሲቀየር የቱ ጋር ይጻለሽ ተንበርክከሽ ነው ጻለሽ ቆመሽ ነው ጻለሽ በቃ ያንቺን ነው መድገም የምፈልገው አንቺን እንደሰማችሽ እኔንም እንድትሰማኝ ነው የምፈልገው። አናያቸውም ጨለማ ስለነበረ ነጠላችን ተቀዳደ። በዛ መጣም ተቀዳደ ቤት ስንገባ በቃ ነጠላ የለን ምን የለን ማለት ከዛ ትልቅ መቋሚያ ነበር። ያ ሁሉ መቋሚያ ነው ላይ ላይ ነው ያለቀው። ስልኩ እንዳጋጣሚ ሞተረኛ በሞተር ተወሰደባት ተሰረቀች። መንፈሳዊ ሰው ማለት በቃ ሰላም ነው የሚሰጥሽ እና ማቃቸው ሰዎች አሁን እንደነዛ አይነት ሰዎች ናቸው። ምክንያቱም ያው ስቀየር ከግማሽ አመት ስለሆነ የተቀየርኩት 2016 ደግሞ ሙሉ እንግዲህ ተነክራለሁ ብያምናለሁ። አልወድም በዓል ነበር በእውነት እኔ እንጃ በጣም ነበር የሚጨንቀኝ በዓል ሲደርስ። ሆቴሎችም ሊሆን ይችላል አሁን ፒያሳ በቃ ወርቅ ቤቶች ምናምን የኛ ናቸውና እኔ ዳንስ ሳቆም የራሴን ነፍስ ለማዳን ነው እንጂ ለሌላ ሰው ተርፋለሁ ብዬ አምኜ ማስበይ ማላቀ። ኢቲአርቲ ሚዲያ ወር በገባ በ12 ካላንደር ዝግ ነው። የቅዱስ ሚካኤል ቀን ምንም አይነት ስራ አንሰራም። እሰይ ደስ ደስ ይበላችሁ ደስ ደስ ይበላችሁ ቅዱስ ዮሐንስ መጣላችሁ ደስ ደስ ይበላ። ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ሆ ብለን መጣን ሆ ብለን ጌቶች አሉ ብለን ሆ ብለን መጣን ገም ዘመን አበባ ይለፍ ጥላው አበባ የቅድስና አበባ ይሁን ጊዜው የሰላም አምላክ አበባ ሰላምን ይስጠን አበባ ሀገራችንን አበባ ይጠብቅልን አበባ አበባ ዘመን ይሽተት አበባ ሁሉም ይደርብ የጽድቅን ካባ ወደ ንስሐ እንመስክስ ወደ በጎነት እንመለስ በአበባ ዘመን ይሽተት አበባ ሁሉም ይደርብ የጽድቅን ካባ ወደ ንስሐ እንገስግስ ወደ በጎነት እንመለስ። እንኳን
كزمنة قدوس لوقاس ودى زمنة قدوس يوحنس بسلام بتينا أشجع جرتشو عدي سوامت أجرتشو إثيوبيا سلام عندنا تايميت أنا كربت إني أرثوذكس أبي عن نسها جبتن قدوس جاوني منك قبلبت يا بركة زمن يا درجلن كأيتي أرتي ميديا ليو يا ودام زقجت ودى نانتا إذا كربنا المالتنا داس يميلك أويتا ينورنا الهلا تشون أويتا تشون إيتي أرتي ميديا لا درجو كافتا ديك أولا سن مجلس إنكرو تشيني مستوك أشو يهونال አብራችሁን ቆዩ። ተመልሰናል ተመልካቾቻችን ኢቲአርቲ ሚዲያ ለመላው ኢትዮጵያውያን ከ2015 እንኳን ወደ 2016 በሰላም በጤና አደረሳችሁ እያለ ወደ እናንተ ዝግጅቱን ያደርሳል ማለት ነው። እንኳን አደረሳችሁ እንኳን ደህና መጣችሁ። ዛሬ እንግዲህ አዲስ አመትን ያከበርን ነው ከቅዱስ ሉቃስ ወደ ቅዱስ ዮሐንስ የተሸጋገርንበት ዘመን ነው ማለት ነው። እንግዲህ ቀጣዩን 2016 እንደዚህ ቆንጆነን እንደተገኘን አመቱን ሁሉ ቆንጆ ያድርግልን የሰላም የጤና ያድርግልን የምንፈልገው ነገር የሚሳካበት ይሁን አሜን። ጽንዴ ነሽ እንኳን ደህና መጣሽ። 2016 እንዴት ነው ላንቺ? በእርግጠኝነት 2016 በጣም የተለየ አመት ነው እና እስቲ እንዴት ነው አጀማመሩ? እንዴት ነው ካለፈው አመትስ ምን የተለየ ነገር አለው ለወደፊት? አው ለኔ በጣም የተለየ አመት ነው ቢአምናለሁ። ምክንያቱም ያው ስቀየር ከግማሽ አመት ስለሆነ የተቀየረው 2016 ደግሞ ሙሉ እንግዲህ ተነክራለሁ ቢአምናለሁ። እግዚአብሔር ያጠንክርሻውንም ሰኒ የሰንበት በሰንበት ትምህርት ቤት ህይወት ውስጥ እንግዲህ አበባዮሽ ማንረሳው ጊዜ ነውና እንዴት ነበር እስኪ እናንተ ደብር አበባዮሽ መስከረም አንድ ሲመጣ እንዴት ነበር የምታከብሩ? እሺ በቅድሚያ እንኳን አደረሳችሁ አደረሰን። በእኛ ሰንበት ትምህርት ቤት ያው ጳጉሜ 4 ጳጉሜ 5 ከግቢ ወጣና ለሁለት ተከፍለን በሰሜንና በደቡብ ሆነን በተለያየ አቅጣጫዎች የድሮ አባላት ጋር ትልልቅ የሆኑ ታባላቶች ጋር ይሄድን በየቤታቸው የእንኳን አደረሳችሁ መልእክት እናስተላልፋላችሁ ነበር። አሁንም ይቀጥላል ያው ሁሉም በጄኔሬሽኑ ይሄዳል። በዚህ አመትም ደግሞ በሶስት ቀን ተከታታይ ሶስት ቀን ውስጥ ተዘምሯል ማለት ነው። በጣም የተለየ ነበር። አዎ ደስ ይል ነበር። ጽቤም እንግዲህ ላንቺም እንደዚህ የ2016 በጣም የተለየ አመት ነው ብያስባለሁና እንዴት ነው አቀባበሉ እንዴት ነው የተቀበሉሽ? በመጀመሪያ ሁላችሁ እንኳን አደረሳችሁ። 2016 ለኔ የተለየ አመት ነው ሁላችሁም ታቃላችሁና እግዚአብሔር ይመስገን 2016ን እንዳየው በዚህ መልኩ እንድቀበል እግዚአብሔር ስለረዳኝ እግዚአብሔር ይርዳኝ እንግዲህ እንደማረታ 2016 አሜን የበረከት ዘመን ያድርግልኝ አሜን። ዘማሪት ሄዋን አንቺ ጋር 2015 እንዴት ነበር 2016ን እንዴት ነው የተቀበልሽው? በቅድሚያ እንኳን አደረሳችሁ አደረሰን። ያው እኛ በሰንበት ትምህርት ቤት ነው እናከብረው። ቆንጆ። ሳሊስ አንቺ ጋር ሰሊና ሰላም ሰላም አንቺ ጋር እንዴት ነው የባል አከባበር እንዴት ነው 2016ን እንዴት ነው የተቀበልሽው? ያው እንደ ሁሉም ኢትዮጵያውያን ባልን አዲስ አመትን 2016ን በቆንጆ ሁኔታ ተቀበለናል። በተለያየ ነገር አሳልፈናል። በጣም ደስ ይላል። ሁላችንም የተለያየ አከባቢና የተለያየ ሰንበት ትምህርት ቤት ነው አዲስ አመትን እናከብረው። በፊትም ግን እና አከባበሩ ተመሳሳይ ነገር አለው። እስቲ ሰሊካንቺ ልጀምር ነው። እናንተ ሰንበት ትምህርት ቤት እንዴት ነው አዲስ አመትን የሚያከብረው? አበባዮሽን ወጥቶ ነው ዘወታችሁ ነው የምትዘምሩት ወይስ እዛው ደብራችሁ ላይ ነው የምትዘምሩት? ያው ቀደም እንዳልኩሽ ሁላችንም ማዕከላውያን አሉ፣ ህፃናት አሉ፣ ወጣቶች አሉ። ሁሉም በተለያየ ዘርፍ ነው እንትሚለው። ግን በአብዛኛው ወጣት ክፍሎቹ የድሮ አባላቶች አሉ፣ የታመሙ አባላቶችም ሊኖር ይችላሉና ቤት ለቤትም በመሄድ ይዘመራል። ግን በአጠቃላይ አዲስ አበባ ውስጥ አሉ የሚባሉ ቦታዎች እየተከደ ይዘመራል። ጥሩ ያገልግሉት ጊዜም እናሳልፋለን። በተጨማሪ ህፃናቶች ደግሞ የራሳቸው የሆነ የአዲስ አመት በዓል አከባበር አላቸው። ወላጆች ይመጣሉ በትልቁ አዳራሽ ውስጥ ይከበራል። ብቻ ደስ የሚል ዋዜማ ነበርም እናሳልፈው። ከዛ ዋዜማውን ካሳለፈን በኋላ አዳር ላይ ይታደራል አዲስ አመትን ስንቀበል። ከዛ አዳር ማለት ይቆማል። ከዛ ጧት ላይ ቁርስ በልተን እንለያያለን። ቤታችን ደግሞ አዲስ አመትን እናሳልፋለን ማለት ነው። ኦኬ። መስከረም አንድ እየዞራችሁ አትዘምሩ? ይዘመራል። ግን እንዳልኩሽ አሁን ማከላይ በየክፍላት ስለሆነ የሚከፋፈለው
ውጪ ወተን ሆቴሎችም ሊሆን ይችላል አሁን ፒያሳ በቃ ወርቀ ቤቶች ምናም የኛ ናቸውና አይቀራቸው አዎ የኛ ናቸውና ግን ይሄ ወጣቶች ጋር የተለመደው ነገር አሁን ምንድነው በቃ የድሮ አባላቶች አሉ በቃ የታመሙ ሊኖሩ ይችላሉ በየቤታቸው ይሄደን ይዘመራል ከግቢ ውጪ ማለት ነው እንደዛ ነው የሚከበረው እጺ እንዴት ነበር እስቲ አስተውሽን ከዚህ በፊት የነበሩትን አዲስ አመቶች እንዴት ነበር የምታከብሪያቸው በብዛት ላይቭ ኮንሰርት ይኖራልናል ግልጽ ነውና ኢቭ ኮንሰርት ሰራለው ለሊቱ ሙሉ ቤት ገብቼ ለአዲስ አመት ተኛለሁ ማለት ነው ሙሉ ቀን ስለሚደክምሽ አው ይደክማል ለሊቱ ሙሉ አንተኛም ሁለተኛ ዳንስ ነው በጣም ይደክማል ቀጣኝቼ ነው ሙሉ የዘንድሮ ግን የተለየ ነበር አው በጣም ሙሉ ለሙሉ ተቀየረው እግዚአብሔር ይመስገን አሁንም በቤት ያጽናሽ ይሄን ጥያቄ ወደ ጹቤም ላምጣ አንቺስ እንዴት ነበር አዲስ አመትን ከዚህ በፊት የነበሩትን አዲስ አመቶች እንዴት ነበር የምታከብሪያቸው በምን ነበር ትዝ የሚሉሽ ትዝታ እንኳን የለኝም ትዝታ የለኝ በልጅነቴ ነው ሰንበት ትምህርት ቤት እያለሁ ማለት ነውና ከዛ ውጪ ትዝታ የለኝም አልወድም በዓል ነበር ለምንጃ በጣም ነበር የሚጨንቀኝ በዓል ሲደርስ ከቤተሰብ ጋር ሆነ ምን አለስ ስራ ቆጂም ስራ ላለመስራት ስራማ ነው በስሊ ሰራለው ስራ አሁን አመት ይለያል በጣም አምና እንደውም በጣም አዲስ አበባ ብቻዬን ነበር ያከበርኩት አስታውሳለሁ እሱን አመት ነው ማረሰው መጪምና የተጣላውበትም አመትም ስለነበር ከናቴ ጋር አልሄድኩም ነበር ቤተሰብ ጋርና የዘንድሮ በዓል ግን ለኔ በጣም የተለየ ነው አምና የነበርሽበት ህይወትም ትንሽ ከባድ ነበር ከዚህ በፊት ከኔ ጋር ቆይታ አድርገሽ አካፍልሽ ነበርና ትንሽ ወጣ ገባ ያለ ከባድም ጊዜ ነበር በጣም በዓል በእውነት እንደዛ እንትን እንደሚል ከቤተሰብ ጋር ግድ ማሳለፍ እንዳለብን ምናምን የተረዳሁት አምና ነው ዘንድሮ ግን የተለየ ነው የተለየ ነው በጣም እግዚአብሔር ይመስገን ለዚህ ሰላም እንዴት ነበር በፊት ያው በሰንበት ትምህርት ቤት አሁንም ያው ገለገላሉ ግን በፊት ልጅ ሆነን በጣም አዲስ አመትን የባሉ ቀን እንዞራለን እንሰበስባለን እንዶም አንድ አመት በጣም ማረሳው ሰንበት ያው እኔ አፋር ክልል ነው ሳገለግልኝ ነው ኩትና አንድ አመት ማረሳው አልባሳት የሰንበት ብርት አልባሳ አለ አልባሳታችን ትንሽ አረጀብን የግድ እኛን መግዛት ያለብን ብለን አሰብንና ምን አደረግን አባይሽ በደንብ ዘመረን የምናገኘውን ብር አልባስ እንገዛበታለን ብለን አሰብን ከዛ አደረግነው ቆንጆ የሆነ አልባስ ገዝተን ለሰንበት ምርቴታችን አበረከተን ማለት ነው እና ይሄን በዚህ በእንደዚህ ነው እናሳልፈው ከዘመረን በኋላ ላይ ቤት ሄደን ከቤተሰብ ጋር ደግሞ በዓል እናሳልፋለን ካፋር እንደመጣሽ አቃሉና ትንሽ አፋር ላይ ከበድል ነበር ከበድ ያለ የሰንበት ትምህርት ቤት ህይወት እንደነበረሽም ሰምቻለሁ እስቲ ታጫውታቸው አጫውታቸው ያው አፋር ክልል ሙሉ በሙሉ ማለት ይችላል ወደ የእስልምና እምነት ተከታዮች ናቸው እዛ ላይ ክርስትና መሆን በጣም ከባድ ነው የሚሆነው ያው ትልልቅ ሰው ባንልም ልጅ ሆነው የኛ ኩያ የሚሆኑት ትንሽ ቻሌንጅ ያረጉን ነበር እንዴት ነው ከሰዓት ላይ ያው ለመዝሙር ጥናትም ወደ ቤተክርስቲያን እንሄዳለን ምናልፎ በእነሱ በርጋ ስለነበር سنናልፍ ያዩናል سنሄድም እየዘመረን ነው ምንሄደው سنመለስም እንደዛ ሰው ማታ ላይ ጨለማ ነው የሚሆነው እኛ ሀገር ደግሞ ምን የሚባል አለ ዛፍ እሾክ በጣም እሾክ ያለው ዛፍ አለና እሱን ቆርጠው ነው የሚጠብቁን سنመለስ ከዛ በቃ በሱ አናያቸውም ጨለማ ስለነበረ ነጠላችን ተቀዳደ በዛ መተውን ተቀዳደ ቤስን ገባ በቃ ነጠላ የለን ምን የለን ማን እና ቤተሰብ በቃ መንገድ ቀይሩ ይሉናል እኛም ያው ልጅ ስለሆነ ነለ ይዘናል እና እንዲ ነበር የሚያልፈ የነበረው በጣም ከባድ ነው ግን በዛ ላይ ክርስትና ሲሆን ቀርሞኑ ክርስትና አልጋ ባልቃ ስላልሆነ ደስ የሚል ነበር አሁን ላላችሁበትም ህይወት ትልቅ አስተዋጽኦ አርጎላችሁ አለ ማለፋችሁ በጣም የኔን ልንገራችሁ እንዴት እንደምናሳልፍ አስተሳሰለኝ እኔ አበባዮሽ እንዘምራለን መስከረም አንድ ነው ለሊት ላይ 10 ሰዓት ላይ ተነስተን በየሆቴሉ ባላፍቶች ጋር ምናምን አበባዮሽ እንዘምራለንና አስተሳሰለኝ የመጀመሪያ ትልቅ ገንዘብ ያገኘ ነው ህፃናት ከህፃናት ከፍ ያለ ታዳጊ አይደል ታዳጊነን 1600 ብር በጣም ትልቅ ነበር በሰዓቱና
በቃ በጣም ደስ ከመሰኘታችን የተነሳውላ ተጋብዘን ምን ብለና በዛን ጊዜ የነበረው ነገር በጣም ደስ ይላል። ደስ የሚል ነገር አለው፣ ፍቅር አለው፣ መተሳሰብ አለው። አዲስ አመትን በጣም እንናፍቀዋለን። ሰሊ አሁንም ሰንበት ትምህርት ቤት ውስጥ አባልሻለሽ፣ ተስተባብሪያለሽና ያኔ የነበረው ነገር አሁን ላይም አለ? ያው ሁሉም እንደየዘመኑ የራስ የሆነ ጥሩ ነገር አለ፣ ራሳቸው የሆነ መጥፎ ነገር አላቸው። ጥሩ ነገሩ እኛ ሰንበት ትምህርት ቤት ከድሮ የመጣ ጀምሮ 54 አመት ሙሉ የመጣው ያዘማመር አይነት እስካሁን ድረስ አለ። ያው ይፈጥናል፣ መዝሙር ይፈጥናል፣ ወይ ደግሞ ያሸባሸብ ስርዓቶች ይለያያሉ እንጂ ግጥሙ፣ ዜማው፣ ሁሉም ነገር አንድ ነው። ሌላው መጥፎ ነገሩ ያው እንዳልኩሽ አሸባሸብ፣ መዝሙራውን እርጋታ ኖሮት ሲዘመርና ፈጥኖ ሲዘመር ያለው ለሰዎች የሚደርሰው ሚኒንግ ይለያያልና በዛ ደረጃ ለኔ መጥፎ ነው ብዬ ነው የማስበው። ግን ግጥሞቹም አንድ ናቸው፣ ዜማውም አንድ ነው። የተለየ ነገር ብዙም አይኖረውም። በዚህ አጋጣሚ አሁን ቅድም ከነሳ ሻንስ ሀሳብ ላይ ማለት 1600 ብር የታደረጋችሁት ለሰንበት ትምህርት ቤታችን ነበር ገቢ የሚሆኑና የሚገርምሽ ነገር የዛኔ እንዳንደክም እንድንዘምር ምናምን ነገር በደንብ የዘመረ ገምጋሚ አለ ምናምን ነገር ና አዲስ ልብስ ይሰራላችኋል እንባላለን። እኔ ደግሞ ረጅም ስለሆንኩኝ ብዙም ልብስ አይሆነኝም ነበር ና በቃ አዲስ ልብስ እንዲሰራ ረጅም ልብስ እንዲሰራልኝ ታትሬ ነበር ምዘምረው እና በጣም ደስ የሚል ጊዜ ነበር ነው። ሁላችንም ሰንበት ትምህርት ቤት አውደ ዓመት ሲመጣ ምንዘምራት አንድ መዝሙር አለች። እሱን ዘምረን ብንመለስስ? ተመልካቾቻችን የአውደ ዓመት ፕሮግራም ከኢቲአርስ ሚዲያ እየተከታተላችሁ ነው ያላችሁት ማለት ነው። አሁንም ፕሮግራማችን አላለቀም፣ አብራችሁን ቆዩ። ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ። እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላ። ሆ ብለን መጣን፣ ሆ ብለን ሆ ብለን መጣን፣ ሆ ብለን መጣን፣ ሆ ብለን ጌቶች አሉ ብለን፣ ሆ ብለን መጣን፣ ሆ ብለን እሜት ያሉ ብለን፣ ሆ ብለን መጣን፣ ሆ ብለን ዘመን መጣ ብለን፣ ሆ ብለን መጣን፣ ሆ ብለን አበባ የሆሽ አበባ የሆሽ ባልንጀሮቼ ግቡ በተራ እግዚአብሔር መቅደስ በዚያ ተራራ እንድታደንቁት የአምላክን ስራ ሕይወት ያገኛል እሱን የጠራ አበባ አበባ ፈካ ዘመን ሲተካ አበባ አበባ ፈካ ዘመን ሲተካ አበባ ፈካ ዘመን ሲተካ አበባ አበባ ፈካ ዘመን ሲተካ አበባ የሆሽ አበባ የሆሽ ክረምቱ አለፈ ጨለማው ጠፋ የመስቀሉ ቃል ሆነልን ተስፋ እናገልግለው ቤቱ ገብተን ትንሽ ትልቁ ተሰልፈን አበባ አበባ ፈካ ዘመን ሲተካ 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 አበባ የሆሽ አበባ የሆሽ ያንን ኩነኔ ዘመነ ፍዳ የሞቱን ራስ ያምድረ በዳ ዘመነ ክረምት ሄዶ ተገፎ ፀሐይ ወጣልን ጨለማው አልፎ አበባ አበባ ፈካ ዘመን ሲተካ
አበባ አበባ ፈካ ዘመን ሲተካ አበባ አበባ ፈካ ዘመን ሲተካ አበባ አበባ ፈካ ዘመን ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ ከማምዬ ጓሮ ይሸታል ዶሮ ዶሮ ይሸታል ዶሮ ዶሮ ከማምዬ ጓሮ ይሸታል የወይን ጠጅ ይሸታል የወይን ጠጅ ከአባብዬ ደጅ ይሸታል የወይን ጠጅ ይሸታል የወይን ጠጅ ከአባብዬ ደጅ አብዬ እደግሞ ምማምዬ መጣው ለሰላምታ ከቤት አሉ ብዬ እንኳን ለቅዱስ ዮሐንስ አደረሶት ብዬ አብዬ እደግሞ ምማምዬ መጣው ለሰላምታ ከቤት አሉ ብዬ እንኳን ለቅዱስ ዮሐንስ አደረሶት ብዬ ከብረው ይቆዩ ከብረው ከብረው የክብሩን ወንጌል ሰምተው የበጉን ስጋ በልተው የአምላክን ፊቱን አይተው ከብረው ይቆዩ ከብረው ይቆዩ ከብረው የክብሩን ወንጌል ሰምተው የበጉን ስጋ በልተው የአምላኩን ፊቱን አይተው ከብረው ይቆዩ ከብረው ከብረው ይቆዩ ከብረው ተዋህዶ ደስ ይበልሽ በጣም ደስ ይበልሽ ባንቺ የምንመካ ልጆች አለንልሽ ተዋህዶ ደስ ይበልሽ በጣም ደስ ይበልሽ ባንቺ የምንመካ ልጆች አለንልሽ ድንግል ማርያም ድንግል እናቴ አይ ድንግል እናቴ አጥያ ሰራው በሰውነቴ አይ ድንግል እናቴ አይ ድንግል አውደ አመት ለባርኮ ባርኮ አውደ አመት አውደ አመት ለባርኮ ባርኮ አውደ አመት ነይ ማርያም በምህረት ወሳይል ነይ ማርያም በምህረት ወሳይል ባርኮ አውደ አመት አውደ አመት ለባርኮ ባርኮ አውደ አመት ነይ ማርያም በምህረት ወሳይል ነይ ማርያም በምህረት ወሳይል አውደ አመት ለባርኮ ባርኮ አውደ አመት አውደ አመት ለባርኮ ባርኮ አውደ አመት ነይ ማርያም በምህረት ወሳይል ነይ ማርያም በምህረት ወሳይል ዝማሬ መላእክት ያሰማልን። ዳቦ ፈንሻ ይበላል። ያዛችሁ ያዙ። እዚህ ጋር አንድ ጫዋታ እንጫወታለን። እዚህ ጋር የሁላችንም ስም አለ፣ የስድስታችንም ስም ማለት ነው። የደረሰው እዚህ ጋር እኔ የአንድ ሰው ስም ቢደርሰኝ የፈለኩትን ጥያቄ መጠየቅ መብት አለኝ ማለት ነው። እና ከማን ይጀምር? ከጺ ልጀምር? አንድ ሰው ላንሳ? አዎ፣ እሺ። እና ይወጣልሽን ስም ተናግሽ የሚፈልግኝ ጥያቄ ጠይቂያለሽ። ማነው? ሰሊና። አጠገብሽ ናት ከአንድ ግሩፕ። ደግሞ ቀድማኛ ነበረችው እንጂ።
እሺ ቀለል ያለ ጥያቄ ነው የምጠይቅሽ አሁን ስታውሪ ጥያቄ ፈጥሮብኝ የት ደብር ነው የምታገለግዩ ጥያቄ ቅዱስ ዮሐንስ ወልደ ነጎር ጋር እንታቀያለሽ እዛ ነው ማገለግል ስመጪ ጠይቂኝሽ በመጀመሪያ የምታገለግዩ የሚዲያ ክፍል ንስ ክፍል ተጠሪ ነኝ ተመለሰልሽ አሁን ደግሞ ጾቤ ሰላም እሺ ቀደም አፋር ነበርኩኝ በጣም ብዙ ቻሌንጆች ነበር ብለሽ ነበርና አሁን እንዴት ነው ከበፊቱና ከአሁኑ አገልግሎትሽ ያው አሁን ላይ አፋር ክልል አይደለም የምኖረው ያው እዚህ ነው የምኖረው አዲስ አበባ ስለዚህ እዚህ ደግሞ አሁን ላይ ያው ቲክቶክ መጥቷል በቲክቶክ አገለግላለሁ ተለያየም እግዚአብሔር አብ ነው ሰፈሪ እግዚአብሔር አብም ያው አገለግላለሁ በጣም ቀላል ጥያቄ ነው ግን እስካሁን የተጠየቀው እሺ ሰሪ ጽዮነት እሺ ያው እንግዲህ እኛ እኔ ማቅሽ ያው በቲክቶክ ነው ብዙዎች ደግሞ አንቺን ያዩ የተመለሱ ሰዎች አሉና ምን ያህል ሰዎች አንቺ ጋር መጣዋል ምን ያህሎችስ የተለየ አጋጣሚዎች ፈጥሮልሻል አንቺ ማለት ነው ስለዚህ ምን አይነት ሰዎች አንቺ ጋር መጥተው ተለየ ቢኝ የምትያቸው ሐሳቦች ወይ ህይወቶች ይኖራሉና እነሱን ብታካፍይ የማትረሹ ማለት ነው እሺ ያው እኔ ዳንስ ሳቆም የራሴን ነፍስ ለማዳን ነው እንጂ ለሌላ ሰው ተርፋለሁ ብዬ አምኜ ማስበይ ማላቀምና ዳንስ ካቆምኩ በኋላ ብዙ ሰዎች ኢንስታግራም ላይም ቴሌግራም ላይም ፌስቡክ ላይም ሲያወሩኝ ማለት አልጠበቅኩም በጭራሽ በጣም ከኔ ህይወት እንደተማሩ ይነግሩኛልና በጣም ዳንስ ወድ ነበር በጣም ብዙ ሰዎች ሚሉኝ በጣም ወድ ነበርና ኢቭን ካምፓኒ ነበርና ያ ካምፓኒ ውስጥ ለመግባት እየተጋጁ ያሉ ሰዎችንም ነው እየመለስኩ የነበረውና ልክ አንቺ ስትቀየሪ ስናይሽ ዳንስ ምንም እንዳልሆነ በቃ ብዙ ነገር አላፊ እንደሆነ ገባን ሚሉኝ በጣም ብዙ ሰዎች አሉና ያ ነገር ለኔ በጣም ያስገርመኛል ምክንያቱም አልጠብቅም ነበር እዚ ላይ ለመጨመር ያክል በሆነ አጋጣሚ የሆኑ ሰዎችን አግኝቼ ነበርና እንዲህ ቁጭ ብሎ ለማውራት የሚወራው ስለ ጽዮን ነው ጽዮንን ኢንተርቪው ያረኳት እኔ ነኝ ጭራሽ እኔ ናቁኝ አብረን ቁጭ ብለን ሳየበላን ነውና ወይኔ እቺ ልጅ አይታታል እንዴት ህይወቷ እንደተለወጠ እንደዚህ እንደዚህ ሆነ ሙሉ ኢንተርቪውን ያወራሉ ማለት እኔን ጭራሽ የሚያገኝ ሰው የለም ማንም ማን ጥያቄ አይደለም አንድ ሰው ነው ያነሳው እንዳጋጣሚ ሚዲያ ላይ ነው ኢቭን ሚዲያ ላይ እንደምሰራ ያውቃሉ ግን ጽዮንን ኢንተርቪው አረኳት እኔ እንደሆንኩኝ ጭራሽ አያውቁምና በጣም የሷ ህይወት መለወጥና የመጣችበት ከምንም በላይ ደግሞ እምነቷ እንዴት ነው አንድ ሰው ዓለማዊ ሆኖ ይሄን ያህል እምነት ሊኖረው ይችላል እንዴ በሚል ተነሶ ስለ እምነቷ የሚገርምሽ ቃል በቃል ያለችውን እንዳለ ነው ሲያወሩ የነበረውና እንዴ እኔ እኮ ነኝ አቅራቢዋ እኔን ግን ማንም አላይ ቼክ አላረገም ይሄ የሚያሳየው በጣም ህይወቷ በጣም እንደሚለውጥ ነው እኔ ጋር በጣም ብዙ ሰው ደውሏል ሚዲያችንም ደውሏል ነው ትልቁ ትርፋችን ባይዘው የቲያርት ሚዲያ ትልቁ ትርፉ ይሄ ነው አንደኛ ባቀረብናቸው ሰዎች ምክንያት አንድ ሰው መለወጥ ፈልጋለው ወይ አቅጣጫ አጠቁሙኝ ማለት ለኛ ትልቅ ነገር ነው አንድ ነፍስ ማዳንና ጺም በዚያ አጋጣሚ ደግሞ በጣም ለማመስገናት ፈልጋለው መጣ ፍቃደኛውና መጣ ያኔ መሰለቆ እንደ ኢንተርቪው ከኔ ጋር ስላደረገችና የብዙ ሰዎች የመለወጥ ምክንያት ስለሆነች በጣም አመሰግናለሁ እግዚአብሔር ያክብርልኝ አንድ ትዛለኝ ማለት ሶሻል ሚዲያ ላይ ነው እንዳጋ ያወሩኛል ያልኩሽ እና ባካላው 16 ሱባኤ ላይ አናም ትባልጅ መጣ እዛን የተዋወቅኳትና በአንቺ ምክንያት ነው የመጣሁት ሰሚነሽ ምናምን አለችኝ አወራን በዛ ምክንያትና በጣም ጨንቋታል ልጅቷና የቱ ጋር መጀመሪያ ስትመጪ እንደዚህ ህይወት ሲቀየር የቱ ጋር የጸለይሽው ተንበርክከሽ ነው የጸለይሽው ቆመሽ ነው የጸለይሽው በቃ ያንቺን ነው መድገም የምፈልገው አንቺን እንደሰማችሽ እኔንም እንድትሰማኝ ነው የምፈልገው እና ብለኝ ያን ያክል በጣም ውስጤ የሚገባ ነገር ነው የተናገረችኝና በቃ እንዴት ነው የጸለይሽው ተንበርክከሽ ነው ቆመሽ ነው ሁላ በቃ ልብሴን ሁላ ልትጠይቀኝ በቃ ያለከችና ያው እንዳልሽ ነው ብዙ ሰው አስተምሯል እግዚአብሔር ይመስገን ይሄ የሚያመለክተው በጣም ብዙ ሰው መውጣት ይፈልጋል ግን መንገዱ አቅጣጫው የጠፋበት ሰው አለ ይሄ የሚያመለክተው ይሄ ነውና እንግዲህ በድጋሚ በሚዲያችንም ስም በጣም አድርገን እናመሰግናለን ሄዋን ማን ይደረሰሽ እኔ ቀላል ያለ ጥያቄ እሺ
እሺ ሳሪ ማነች? ትንሽ እስቲ ትንሽ ስለራስሽ ንገሪ። ስለራስ መናገር በጣም ከባድ ነው። ሳሪ አው እዚህ ጋር የተቀመጠችዋና የክፍለ ሀገር ልጅ ነኝ እና አዲስ አበባ ዩኒቨርሲቲ በቲያትር አርት ነው የተመረኩት። አሁን ደግሞ የቲያትር ሚዲያ ጋዜጠኛ ነኝ። ሌላ ስለራስ መናገር በጣም የሚከብድ ነገር ነው። እና ቅዱስ ገብርኤል ያደረገልሽ ምንድነው? በጣም ማለት ከባድ እንደውም ይሄኛው በጣም ከባድ ይመስለኛል። ቅዱስ ገብርኤል ለኔ ብቻ ሳይሆን ለቤተሰቦቼ በጣም ባለውለታ ነኝ። እኔ የስለት ልጅ ነኝ። ከምንም በላይ ደግሞ በጣም ሞደው መሳሳለት አባቴም የገብርኤል የስለት ልጅ ነው። እኔም አባቴም የገብርኤል የስለት ልጆች ነን እና ለቤተሰባችን ከምነግርሽ በላይ በጣም ብዙ ውለታ ውሎልናል። ከምነግርሽ በላይ ማለት ነው። እንዲህ ነው ብዬ በቃላት ከምገልጸው በላይ ና የትም ቦታ እንዲህ እኮ ቅዱስ ገብርኤልን ወደዋለውኝ ብዬ ተናግሬ አላቅም፣ የትም ቦታ ማለት ነው። እና እኔ እንጃ በጣም ነው በቃ አንዳንዴ ስትናገር የሚከብድሽ ነገር የለም። በጣም የእናቴ ወዳጅ ነው። በጣም የቤተሰባችን ጠባቂ ወዳጅ ነው። እኔ በጣም ስለ ቅዱስ ገብርኤል መናገር ለእኔ በጣም ይከብደኛል። ለእኔ ብቻ ሳይሆን ለሙሉ ቤተሰቤ በጣም ከባድ ነው እና ከብዙ ነገር ቤተሰቤ የዳነበት ቀን ነው። ደግሞ የሆነ ችግር ሲመጣ በተከታታይ የሚገርምሽ ነገር በገብርኤል ቀን ነው ምንድን ነው ማለት ነው። እና እንዳልኩሽ እኔም በጣም የምወደው አባቴም የስለት ልጅ ነው። እዚህ ላይ እንደውም ካነሳሽ አይቀር ስትገቡ የቅዱስ ሚካኤልን ስዕል አድነው ለሚዲያችን እንደ ስጦታ አምጥታችኋል። በጣም እናመሰግናለን። በዚህ አጋጣሚ ኢቲአርቲ ሚዲያ ወር በገባ በ12 ካላንደር ዝግ ነው። የቅዱስ ሚካኤል ቀን ምንም አይነት ስራ አንሰራም። ወዳጃችን ነው፣ ጠባቂያችን ነው። ለዛ አክብረ ነው ነው የምንውለው ማለት ነው። ተመለሰልሽ የመጨረሻ አላሰግንሽ ያው ለእኔ ደረሰችኝ እጹብ ናት። እጹብን የምጠይቃት ያው እዚህ ላይ ኖርማሊ ቲክቶክ ላይም ስለሷ አይተናል ሰምተናል። እና ካለው ነገር መጠይቃት መጀመሪያ ላይ ወደ ሃይማኖቷ ሳትመለስ በፊት ብዙ ሰው ሊኖራት ይችላል አጠገቧ፣ ወይም ደግሞ ደግፈዋትም ብቻ። አብዛኛው ጊዜ የሆነ ነገር ላይ ስንሆን ብዙ ሰዎች ይከቡን የለ ይከቡናል እና ከበዋት ሊኖሩ ይችላል። አሁን ላይ ወደዚህ ወደ እውነተኛው ነገር ስትሆን ስትመለስ እነዛ ሰዎች ራቁሽ ወይስ ከዛ የበለጠ ሰው ቀረበሽ? ይህን እንድትመልሽ እና ያለውን ነገር እንድትዘይ። ሰው እንደ ሁኔታሽ ነው የሚቀርብሽ። ማለት አሁን እዚህ ጋር እኛ ተቀራርበናል አይደለ? ታክሲ ውስጥ ሌላ ሰዎች ይቀርበናል፣ እንደዛው እንደ የሁኔታው ማለት ነው። እና ያዛን የነበሩ ሰዎች ሙሉ ለሙሉ አልጠፉም አሉ፣ ግን ሞር ያኔ ከነበሩት በላይ አሁን ነው ሰው ያለኝ። በፊት ሰው የለኝ ማለት ይቻላል። ና አሁን ነው ሰው ያለኝ እንደ እናንተ አይነት ጓደኞች ማለት ነው። ያኔ ከነበረች ሰላም ይልቅ አሁን ላይ በጣም ሰላም አለሽ? ያኔ የለም። አሁን ያኔ ሰላም የለም፣ ሰላም የለም። አሁን በጣም ማለት የምታውቂያቸውም ሰዎች ሰው ውሎን ይመስላል ይባል የለ መታቂያቸውን ሰዎች ማቃቸው ሰዎች ሞር እምነት ሃይማኖተኞች መንፈሳዊ ሰዎች ነው ማቀው። ና መንፈሳዊ ሰው ማለት በቃ ሰላም ነው የሚሰጥሽ። እና ማቃቸው ሰዎች አሁን እንደ እነዚህ አይነት ሰዎች ናቸው። ተመለሰልሽ። በነገራችን አሁን እዚህ ጋር የተሰበሰብ ነው ለኢንተርቪው ብቻ ወይ ለበዓል ቆይታ ብቻ አይደለም። እርስ በርስ እንተዋወቃለን፣ እርስ በርስ እንደጋግፋለን። ሁላችንም አይደል አንዱ ሲቸግረው አንዱ ጋር ይደውላል። አንዶች ቤተሰብ ሆነናል። ይሄን ደግሞ ቤተሰብነትን እንድናቅ ደግሞ እንድንተሳሰር ያደረገችን ደግሞ አንዲት ቅድስት ተዋህዶ ቤተክርስቲያናችን ናት። ሁላችንም የተዋወቅ ነው በመንፈሳዊ ህይወታችን ነው። ከምንም በላይ ደግሞ ቤተሰብነትን ወዳጅን እንደማፍራት ትልቅ ነገር የለም። አሁንም ወዳጅነታችንን በአዲሱ ዓመት ያቆይልን። የመጨረሻ ተጠያቂ እኔ ጋ ነው የደረሰችው፣ ሄዋን ናት። ሄዋን እንግዲህ ዘማሪ ነሽ እና መዝሙር እየሰራሽ እንደነበር አውቃለሁኝ፣ ግን መዝሙሩ ቆየ። ለምንድን ነው ምክንያቱን እና መቼ ነው የሚወጣው? አዎ መዝሙር እየሰራን ነበር እና የአቀናባሪው አባቱ አረፈ እና በዛ ተዘናጋን መሰለኝ። መቼ እንጠብቅ?
እንደግዚአብሔር ፍቃድ እንደግዚአብሔር ፍቃድ እንጠብቃለን መዝሙርሽን በጣም በጉጉት እየጠበቅን ነው ሁላችንም እና ፈጠን ፈጠን ታረጊ ደስ ይለናል ተመልካቾቻችን ከኢቲ አርት ሚዲያ ልዩ የአውድ አመት ዝግጅት ነው እየተከታተላችሁ ያላችሁት ማለት ነው አሁንም ዝግጅታችን አላለቀም ቆይታችሁን ኢቲ አርት ሚዲያ ላይ አድርጉ ተመልሰናል ተመልካቾቻችን እንኳን ከ2015 ወደ 2016 ከዘመነ ቅዱስ ሉቃስ ወደ ዘመነ ቅዱስ ዮሐንስ በሰላም በጤና አሸጋገራችሁ ማለት እንፈልጋለን ማለት ነው በመጨረሻ ገጠመኛለኝ ሰንበት ትምህርት ቤት ላይ በተለይ ስፔሻሊ ሰንበት ትምህርት ቤት ተማሪዎች ላይ ገጠመኛለኝ የማረሳው እስቲ ሰሊካንቺ ልጀምር ያው አሁንም ስላለሽበት ማለት ነው እና እስቲ ማትረሹ ገጠመኝ ካለ ያው በሰንበት ትምህርት ቤት አይደለም ግቢ ላይ የተማረን አብሮ እንትን አለ ግሩፕ አለንና 10 ነን እና ሰንበት ትምህርት ቤት ላይ 4 እና 5 ነበር የሚዘመረው እኛ ደግሞ ጳጉሜ 2 እና 3 ከነሱ ጋር ነበር ሳከብሪ ነበርው ማለት እና አንዷ ጓደኛችን ገና አንደኛ አመት ላይ እንዳለን በቃ እናክብር ምናም ተባብለን ልንዘምር ነው አንድ አይነት ልብስ ተከራይተን ምናምን ልንዘምር ወጣንና ሁላችንም እንገናኘው አራዳ ጊዮርጊስ ጋር ነበር ከዛ ያንዱ ስልክ ጠፋ ማለት ነው አዲስ ስልክ ተገዝቶላት ነው ስልኳ ጠፋ ከዛ ቤተሰቦቿ ደግሞ በቃ አዲስ ነው ልዘምሩ አይደለ ወይ የምትወጡት አትያዙት አትያዙ ተብላ ነበር ይወጣችሁና እሷ ደግሞ አዲስ ስልክ ነው ፎቶ ምን እናሳብት ነው ምናም ብላ ይዛልን ወጣ በቃ ለኛ ልታሳየን ነው በቃ እሷም ጉጉት አድሮባት ነበር ከዛ ስልኩ እንዳጋጣሚ ሞተረኛ በሞተር ተወሰደባት ተሰረቀች በቃ እንዴት እንዘምራል ቻል ማለት ነው ከዛ በቃ እና ስልኩ ደግሞ የዛን ሰዓት ብሩም ትንሽ ስለነበረ በቃ ይሄንን ስልክማ ጨፈረንም ዘምረንበትም ቢሆን በቃ እናመጣለን ተባለ ከዛ ሁለት ቤት አየን ሚሰጠን 10-10 ብር ነው ሌላ ቤትም ገባን 10-10 በቃ ይሄ ማለት ያምስሽ ምናም ስልክ ነው ተች ነበር በዛ ሰዓት ከዛ ለኪዮነ ቤት እንገባለ ወደ ቦሊኒድ ተባባልና ይሁን ዲኮር እንትኖች አሉ ቬሎ ቤቶች እና የሚያከራዩ አሉና እዛ ስንገባ 100 ብር ሲሰጥ ከዛ ስንቆጥሩ ይሁን ሳለ በቃ ደከመና ስንቆጥሩ 2000 ብር ሆነ በሞራል በቃ ዘመርን ማለት ነው ከዛ እግዚአብሔርም በቃ ሲረዳን የልባችን መሻት አይቶም ነው መሰለኝ ብሩ ሞላ ማለት ነው ከዛ የተገዛበት ቤት ሄደን ድጋሚ ራሱን ስልኩ ማርኩ በራሱ ስልክ ተገዝቶ ምናምን እስከ ማታ 4 ሰዓት እና 5 ሰዓት ቤት አልገባንም ነበር ማለት ነው በቃ ሳይሞላ አንለያይም ተባብለን እና በቃ እንደዚህ እንትን መቼም አይገኝም በዛ ላይ ደግሞ ጓደኝነታችንም ተነከረ ያው እሷ ለኛ እኛ ለሷ ያለንን ቦታ አወቀች እሷም ደግሞ እንዴ እንደዚህ አይነት ጓደኞች አሉኝ እንዴ ብለን ይሄው ስንት አመታችን አብረናል ማለት ነው ስልክ ሲጠፋ ደግሞ ያለው ስሜት ከባድ ነው በቃ ሁላችንም ደንግጠናል ምን ብለናል በቃ ግን ደስ የሚል ጊዜ ነበር ጓደኝነታችንም ያ ነገር አጠነከረ ይኸው እስካሁን አለን ሁላችንም በጣም ደስ ይላል እኔ አንድ ማለት ገጠመኝን አላቀም በጣም ከበሮ መምታት ወድ ነበር በጣም በቃ በጣም አስቸጋሪ ከበሮ ካልመታው የሚል በጣም አስቸጋሪ ተማሪ ነበርኩና የሆነ ጊዜ ልክ መስቀል ሊደርስ ነው ደሞ መስቀልና ጥምቀት ሲደርስ ደሞ ያለው ወከባ ያለው ጉጉት አስቡት ከዛ የሆነ ጊዜ በጣም ሳስቸግር በከበሮ ተጠራውና እኔ በቃ ከበሮ ሊሰጠኝ ሐላፊነት ሊሰጠኝ ወይ እንድዘምር ሊፈቀድልኝ መስሎኛል የሰንበት ትምህርት ቤት አባቴ ማለት ይቻላል ሁለተኛ አባቴ ነው ዛሬ ለመድረሴ ትልቅ አስተዋጽኦ ያደረሰ ማለት ነው ጠራኝና በቃ ደስ ብሎኛል እኔ ስለ መስቀል ያወራኝ መስሎኛል ከዛ ጠራኝ እንዴት ነሽ አለኝ ደህና ነኝ አልኩት ከዛ ትልቅ መቋሚያ ነበር ያ ሁሉ መቋሚያ ነው ላይ ላይ ነው ያለው በጣም ልጅ ታዳጊ ዘማሪ ያለ ማለት በጣም ለካ ስሞታ ደርሶታል ከበሮ አላስነካ ብላለች እና ከበሮ ካልመጣ አልዘምርም ብላለች የሚል ነገር ደርሶታል ከዛ በኋላ በሰላም ጠርቶኝ ሰላም ብሎኝ ምን ብሎኝ ያኔ የሚያል መቋሚያ ለለ ወረደብኝ መስቀልንም ሳልዘምር ቀረው እና ሰንበት ትምህርት ቤት ላይ የምናሳልፋቸው እያንዳንዱ ነገሮች ቁጣዎች
ምቶቹ ላለኛ ትልቁ አጋላቸው ከሳስው ከበጣም ከረጅም አመት በፊት ነበር ስቲል ነው ግን ዛሬ ላይ አወራዋለሁ ነገ አወራዋለሁኝና የሰንበት ትምህርት ቤት መምህራኖቻችን ዛሬ ላለንበት በጣም ትልቅ አስተዋጽኦና መሰረት ናቸው ያቆይልን በመጨረሻ የእንኳን አደረሳችሁ መልእክት ከዚህ ጀምር እንኳን አደረሳችሁ ማለት የምትፈልጊው አካል ካለ ያው መጀመሪያ እዚህ ላላችሁት እንኳን አደረሳችሁ በተረፈ ለቤተሰቦቼ እና ለማቃችሁ ለመወዳችሁ እናንተም ለምታቆዩ ለምትወዱኝ ለመላው ህዝብ ክርስቲያን በሙላ እንኳን አደረሳችሁ ማለት ፈልጋለሁ። እንግዲህ ሁላችንም እንኳን አደረሰን ሀገራችንን ሰላም ያርግልን አሜን እግዚአብሔር ይጣብቅልን የዘመን ፍስሐ የዘመን ንስሐ ያድርግልን አሜን ለቀጣይ ለ2017 አመትም ያድርሰን አሜን። እሺ በመጀመሪያ ሁላችሁም እንኳን አደረሳችሁ የኢቲ አርት ሚዲያ ቤተሰቦች በሙሉ ለመላው ኢትዮጵያ ህዝብ በሙሉ እንኳን አደረሳችሁ ለማለት ወዳለው ለጓደኞቼ ለምወዳችሁ ለምትወዱኝ ለቤተሰቤ እንኳን አደረሳችሁ ለማለት ወዳለው። በመጀመሪያ እዚህ ያላችሁት እንኳን አደረሳችሁ እና በመላው ዓለም የምትገኙ የኢትዮጵያ ህዝቦች እንኳን አደረሳችሁ። እሺ በመጀመሪያ እዚህ ላላችሁት እንኳን አደረሳችሁ እና ለቤተሰቦቼ መስከረም 1 2016 እናትና አባቴ ቆርበዋል እና ለነሱም እንኳን ደስ አላችሁ ስገናል 2016 ለኛ ቤተሰብ ነው የሆነው ላለኝና በጣም ደስ ብሎኛል እንኳን አደረሳችሁ ለመላው ኢትዮጵያ ህዝብ በሙሉ እንኳን አደረሳችሁ። እኔም በጣም አመሰግናለሁ ጥሪዬን አክብራችሁ እዚህ ስቱዲዮ ድረስ መጣችሁ ደስ የሚል ቆይታ ስላደረጋችሁ ከኔ ጋር በጣም አመሰግናለሁ ኢቲ አርት ሚዲያም እንኳን አደረሳችሁ እናንተን ማለት ይፈልጋል ለመላው የኢትዮጵያ ህዝቦች ሁሉ እንኳን ለ2016 ዓመተ ምህረት አደረሳችሁ ሀገራችንን ሰላም ቤተክርስቲያናችንን ሰላም አድርጎ ይጠብቅልን እኛንም ያቆየን ሳንበታተን ሳንነጣጠል እንዲሁ ቤተሰብ እንደሆንን ለ2017 በሰላም ያደርሰን በጣም አመሰግናለሁ አክብራችሁ ስለመጣችሁ። ተመልካቾቻችን ልዩ የአውዳመ ዝግጅት ከኢቲ አርት ሚዲያ ስካውስ ተከታተሉት የነበረው ነው። ኢቲ አርት ሚዲያ ለመላው ኢትዮጵያውያን እንኳን ለ2016 በሰላም በጤና አደረሳችሁ ዘመኑ የሰላም የበረከት የፍሳ ዘመን ያድርግላችሁ። ፕሮግራሙን በማዘጋጀት እኔ ሳራው እንደሰን ከመላው ከስቱዲዮ ባለሙያዎች ጋር በመሆን ነው። በድጋሚ መልካም አዲስ አመት።